ድንቅ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ነሐሴ 8 በቢሾፍቱ ከተማ የተቀበሉ የእግዚአብሔር ሰዎች የወንጌል አገልግሎት ቤተክርስቲያን በዋና ቤተክርስቲያናችን አጥቢያ ይካሄዳል። በዚህ ያጋንንትን አሰራር ለመደምሰስና ቀንበርን ለመስበር በተዘጋጀ ልዩ ሳምንታዊ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የህሙማንን ደዌ ከላያቸው አራግፎ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለመራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይል በስልጣንና በሞገስ ያገለግላችኋል። ምን ልታረጋግጥ ነው? ብረሽዋለሁ ግሮ ልታብላሽው ሊቀጣትና ተመልከቱ። ሶስት ቦታ ሹፍ ፕሮሰሰን ይፈታል። ፈርዳ ወርቋን ሁሉ በላችሁ፣ እሷን ሁሉ በላችሁ። ሁለት ወር ነው የቀረኝ ልገላት። ይገባት አትጅያ ልገላት ፈለሳሪ ልገላትና ልቀቃትና። ታዲያ እሁድ ነሐሴ 8 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በመትገኘው ዋና የቤተክርስቲያናችን አጥቢያ በመምጣት የዚህ ልዩ መለኮታዊ ጉብኝት የሚያልፈበት ፕሮግራም ተካፋዮች ሁኑ። ከቅባቱ ውፍረት የተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ